በሉቃስ ወንጌልና በዮሐንስ ወንጌል ላይ መነሻ አድርገን የእግዚአብሔርን ቃል አካፍላችኋለሁ። ወደ እግዚአብሔር ቃል ሐሳብ ከመሄዴ በፊት ስለ ነዳጅ አፈጣጠር የገረመኝን የደነቀኝን ነገር እነግራችኋለሁ። ነዳጅ የሚፈጠረው ከሊቪንግ ኦርጋኒዝሞች ከሞቱ በኋላ በረጅም ዓመት ውስጥ በሃይ ፕሬሸር ነዳጅ በተለምዶ ሂድን ትሬዠር ነው የሚባለው። ይሄ ሂድን ትሬዠር የሚፈጠረው በሃይ ፕሬሸር ነው። በሃይ ፕሬሸር እና በሃይ ቴምፕሬቸር ነው የሚፈጠረው። በህይወታችሁ የሚመጡት ተግዳሮቶች፣ ጫናዎች፣ የምታልፉባቸው መከራዎች እንዲሁ ጥቁር ጠባሳ ጥለው የሚያልፉ ብቻ ሳይሆኑ እግዚአብሔር አምላክ ለሚቀጥለው ትውልድ የሚሆን ዋጋ ያለው መልእክት ከናንተ እንዲወጣ ስለሚያስብም ጭምር ነው። አንዳንዶቻችሁ እግዚአብሔር ስለሚጠላችሁ፣ ስለማይፈልጋችሁ፣ ስለሚጨክንባችሁ አይደለም በአስቸጋሪ ሁኔታ ውስጥ እንድታልፉ የሚያደርገው። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል መጽሐፍ ምዕራፍ 8 ከቁጥር 26 ጀምሮ ያለውን ቃል አነባለሁ። በገሊላም አንጻር ወዳለችው ወደ ጌርጌሴኖን አገር በታንኳ ደረሱ። ወደ ምድርም በወጣ ጊዜ አጋንንት ያድሩበት ዘንድ አንድ ሰው ከከተማ ወጥቶ ተገናኘው። ከብዙ ዘመን ጀምሮ ልብስም ሳይለብስ በመቃብርም እንጂ በቤት አይኖርም ነበር። ኢየሱስንም ባየ ጊዜ እየጮኸ በፊቱ ተደፋ። በታላቅም ድምፅ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ አምልሃለሁ አለ። ይሄንን ቃል ይዛችሁ ወደ ዮሐንስ ወንጌል መጽሐፍ ወስዳችኋለሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 6 ከቁጥር 1 ጀምሮ እንደዚህ ያነባሉ። ከዚህም በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብሪያዶስ ባህር ነው። በሽተኞችም ያደረገው ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን፣ እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱም ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህንን ተናገረ ይላል ዮሐንስ ሲናገር ማለት ነው። ይሄ አሁን ያነበብኩላችሁ የእግዚአብሔር ቃል ቅድምም ያነበብኩላችሁ ጋር ተመልሼ እመጣለሁ። በዚህ ቦታ የምትመለከቱት ምንድን ነው? በሉቃስ ወንጌልም ሲዘገብ እንደሰማችሁት ኢየሱስ ክርስቶስን ብዙ በሽተኞች ይከተሉት ነበረ። ብዙ ጥያቄ ያለባቸው ሰዎች ይከተሉት ነበረ። በሽታቸውን እየፈወሰ ጥያቄያቸውን እየመለሰ በተለያየ እስራት ውስጥ ያሉትን እየፈታ በተከተሉት ቁጥር ስለ እግዚአብሔር መንግስት ያስተምራቸው ነበረ። ኢየሱስን ካገኛችሁት የሚያስተምራችሁ ስለ ብር፣ ስለ መኪና ወይም ስለ ሌላ ጉዳይ ሳይሆን ስለ እግዚአብሔር መንግስት ያስተምራቸው ነበር ይላል ሉቃስ ሲዘግብልን ስለዚህ ታሪክ ማለት ነው። ይሄ አሁን ያነበብኩላችሁ ቃል ዮሐንስ እንደዘገበው ከሆነ ሉቃስ ያልተናገረውን ነገር ዮሐንስ ተናግሮታል። ምንድን ነው ያለው? ሊያደርግ ያለውን ያውቅ ነበር ይላል። ወደ ጥብሪያዶስ ባህር ከተሻገሩ በኋላ ወደ ምድረ በዳ ወጥተው ተቀምጠው ከጠዋት ጀምሮ ይላል የእግዚአብሔር ቃል ሲናገር፣ ከጠዋት ጀምሮ ያስተምራቸው ነበረ። መሸ የሚል ቃል ታገኛላችሁ። ከጠዋት ጀምሮ ይሰሙት ያስተምራቸው ነበርና ሲመሽ አንዳንድ ደቀ መዛሙርቶች እንደመሸ ሰዓቱን አውቀው እንዲያሰናብታቸው ኢየሱስ ጋር መጥተው ጥያቄ እንዳቀረቡ የእግዚአብሔር ቃል ይነግራችኋል። በዚህ ቦታ የምትመለከቱት ደግሞ ኢየሱስ ክርስቶስ ሰዎቹን ከማሰናበት ይልቅ የሚበሉትን አንዳች ነገር እንዲሰጧቸው ሲያዛቸው ትመለከታላችሁ። ለእነዚህ ሰዎች የሚሆን ምግብ ማግኘት እንችላለን ወይ ብሎ ይጠይቃቸዋል። ምክንያቱም የኔ ጌታ ጠዋታችሁን ሰጥታችሁት ሲመሽ የሚጥላችሁ አምላክ አይደለም። ከጠዋት ጀምሮ ቁጭ ብለው እንጀራ ላይ ሳይሆን ኢየሱስ ላይ ፈዘው ውሃ ላይ የሚበላ የሚጠጣ ነገር ላይ ሳይሆን የአፉ ቃል እያዳመጡ ከማለዳ ጀምሮ በሙሉ አቅማቸው ተከታትለው ሲያበቁ አመሻሹ ላይ ባዷቸውን የሚሸኝ ጌታ ስላልሆነ የሚበሉትን እንዲሰጧቸው ኢየሱስ ክርስቶስ ደቀ መዛሙርቱን ሲያዛቸው ትመለከታላችሁ። ዛሬም በመልእክቴ መግቢያ ላይ የምነግራችሁ ከማለዳ ጀምሮ ከጠዋታችሁ ጀምሮ ከልጅነታችሁ ጀምሮ
ቃሉን እየሰማችሁ ህጉን ያዳመጣችሁ በፍቃዳችሁ ሳይሆን በፍቃዱ በሐሳባችሁ ሳይሆን በሐሳቡ ዘመናችሁን የጨረሳችሁ ወገኖቼ ሲመሽ አምላካችሁ አይተዋችሁም። አሜን በሉ። የሚተው የሚጥል አምላክ ስላልሆነ እሱ ጋር ዩዘንድ ስሮ የለም። እሱ ጋር ተጠቅሞ መጣል የለም። እሱ ጋር ቀን የጨለመ ቀን ፊት ማዞር የለም። እሱ ጋር ሁኔታዎች የተበላሹ ቀን ሐሳብ መቀየር የለም። በትክክለኛ ጊዜ ለሰዎች የሚገባቸው ነገር የሚያቀርብ አምላክ ነው። ስለዚህ ዛሬም ወጣቶች ካላችሁ፣ ወንዶች፣ ሴቶች ሁላችሁ አሜን እንትሉ ፈልጋለሁ። እሱ ሲመሽ የሚተው አምላክ አይደለም። አሜን። በደንብ አድርጋችሁ አሜን በሉ። በዚህ ቦታ ጌታ ኢየሱስ ክርስቶስ የሚበሉትን ነገር እንዲሰጣቸው ሲጠይቃቸው እኔ በጣም የተጽናናሁበትና የተባረኩበትን ቃል ነው ማካፍላችሁ። የሚበሉትን ነገር እንዲሰጧቸው ሲጠይቃቸው ኢየሱስ እነ ፊልጶስን እነ አንድሪያስን እነ ጴጥሮስን የጠየቀው ጥያቄ እጅግ በጣም አስደንጋጭ ብቻ ሳይሆን አናዳጅም ጥያቄ የሚመስል ነው። ምክንያቱ ለምን ምንድነው ካላችሁኝ፣ ኢየሱስ ይሄንን ጥያቄ ሲጠይቅ የሚበሉትን ነገር እንዲሰጧቸው ሲፈልግ ሶስት ነገርን ያላማከለ ነገር ነው የተናገራቸው። የመጀመሪያው ቦታው ምድረ በዳ ነው። ያሉበት ቦታ ከከተማ ውጪ የሆነ ከተማ ያልሆነ ሆቴል ወይም ካፍቴሪያ የሌለበት በቀላሉ እንጀራ የማይገዛበት ቦታ ላይ ነው ያሉት። ምድረ በዳ ላይ ነው ያሉት። ቦታው ያላማከለ ጥያቄ ነው የጠየቀው። ሁለተኛው ደግሞ ጊዜው ማታ ነው፣ እየመሸ ያለበት የመሸበት ሰዓት ላይ ነው። ሶስተኛው ደግሞ ያልተዘጋጁበት ሁኔታ ላይ ነው። እንኳን አይደለም 5000 ሰው አምስት ሰው ለማብላት ዝግጅት ይፈልጋል። በጣም የሚደንቅ ነገር ነው ኢየሱስ ደቀ መዛሙርቱን ያዘዛቸው ወይም የጠየቃቸው። እነዚህ ደቀ መዛሙርቶች 5000 ሰው ለመመገብ አልተዘጋጁም። ቦታው ምድረ በዳ ነው፣ ሰዓቱ ማታ ነው። ጌታ ኢየሱስ በሕይወታችሁ ሰራለሁ ብሎ ሲል፣ ሰማይ በእናንተ ሕይወት አደርጋለሁ ብሎ ሲል፣ ከእናንተ ዝግጅት፣ ከእናንተ ቦታ፣ ከእናንተ ጊዜ ውጭ የሆነ ነገር ያወራችኋል። ሳትዘጋጁ ለራሳችሁ የምትበሉት ሳይኖራችሁ ዓለምን ታበላለህ፣ ሀገር ታበላለህ፣ እናንተ እኮ እየመሸብኝ ነው እያላችሁ ለሌላው ግን የሚተርፍ ሕይወት ትኖራለህ ብሎ ሊላችሁ ይችላል። ዛሬ ማለዳ የማካፍላችሁ ቃል ኢየሱስ ጊዜያችሁን፣ ዝግጅታችሁን፣ ያላችሁበትን ቦታ ያላማከለ ነገር በሕይወታችሁ የሚናገራችሁ ሊያደርግ ያለውን ስለሚያውቅ ነው። የእናንተን ሁኔታ ስለማያውቅ አይደለም። በትምህርት ሳትዘጋጁ፣ በፋይናንስ ሳትዘጋጁ፣ በብዙ ሁኔታ ሳትዘጋጁ ለኔሽን የሚተርፍ ፕሮግራም ወደ እናንተ ሲያመጣ ያስደነግጣል። አልተዘጋጃችሁም። እንኳን አይደለም ለአምስት ሺህ ሰው ለራሳችሁና ለቤተሰባችሁ የምትበሉት ነገር የላችሁም። ይመጣና ግን ለአምስት ሺህ ሰው፣ ለአስር ሺህ ሰው፣ ለሀያ ሺህ ሰው አንዳች ነገር በእናንተ ሕይወት አደርጋለሁ ብሎ ሲላችሁ ስላልተዘጋጃችሁ አይደለም። እግዚአብሔር ከእናንተ ጋር የሚሰራው በእናንተ ዝግጅት አይደለም፣ በሰማይ ብቃት ነው። አሜን በሉ። አላ ፋንታ ጋጂና ማትሮሎፎ ዘለፈ ገጀነሜ ሃሌሉያ። ደስ ይለኛል ይሄ ጌታ ሲመሽ ማዘዝ ይችልበታል። እኔ እየጨረስኩ ነው ስል እሱ መጀመር ይችልበታል። እኔ አልተዘጋጀውም ብሎ ስል ብዬ ስል እሱ ሀገር ይታየዋል። እየመሸ ነው ያላችሁ ሰዎች አልመሸም አሜን በሉ። ጊዜው አይፈቅድም ያላችሁ ሰዎች ጊዜውን አይደለም ኢየሱስ በእናንተ ሕይወት ይሰራል። ጃጃጃ ናፋታ ካጃ አልመሸም፣ ገና ጠዋት ነው። እሱ ሊያደርግ ያለውን የሚያውቅ ጌታ ስለሆነ ትክክል ነው። ያሉበት ቦታ ምድረ በዳ ነው። ያሉበትን ቦታ ያውቃል፣ እሱ ሊያደርግ ያለውንም ያውቃል። ሶስት ነገር ያላማከለ ነገር ነው የሚናገረው። አንዳንዱ ትንቢት፣ አንዳንዱ ወደ እናንተ የመጣው መልእክት፣ አንዳንድ አጀንዳችሁ ላይ የጻፋችሁት ነገር እኮ የእናንተን ቦታ አሁን በኢትዮጵያ ኮንቴክስት፣ አሁን በኢትዮጵያ ሁኔታ የማይታሰብ ነገር እናንተ ጋር ያመጣል። አንዳንዱ የመጣላችሁ ነገር ስትነግሩት እብደት ነው የሚመስለው፣ ጨዋታ ነው የሚመስለው። ጨዋታ አይደለም፣ ኢየሱስ የተናገረውን ያደርጋል። እብደት ነው የሚመስለው አሁን በእኛ ሀገር ኮንቴክስት፣ አሁን በእኛ ሀገር ሁኔታ፣ አሁን አገሪቷ ባለችበት ሲቹዌሽን እንዴት እንደዚህ አይነት ነገር ይታሰባል? አምስት ሺህ ሰው ለመመገብ አይደለም፣ አምስት ሰው ለመመገብ ያለ ዝግጅት ይሆናል? ይህንን ጉባኤ ዝም ብዬ አሁን
ፋይናንሱን እኔ እችላለሁ መሳሰጧቸው ብዬ ብል የትኛው ሆቴል አይቀበለ? ቀለኛ ነው የሚሉ። ፋይናንሱን እንኳን ብችል ገንዘብ እንኳን ቢኖር ዝግጅት መሰረታዊ ጉዳይ። አቅም እንኳን ቢኖር ያለ ዝግጅት አይሆንም። እዚህ ውስጥ ያላችሁ ወገኖቼ፣ ልክ እንደዚህ ባለ ሁኔታ እግዚአብሔር የተናገራችሁ ወንድሞቼና እህቶቼ፣ እናንተ የምትኖሩበት የራሳችሁ ነገር ሳይኖራችሁ ለሀገር ጥላ አረጋለሁ፣ መሰብሰቢያ አረጋለሁ፣ ዋርካ አረጋለሁ፣ ማረፊያ አረጋለሁ ብሎ ሲል ቀልድ ነው የሚመስለው። የገጠማችሁ ነገር ወይም እግዚአብሔር ያወራችሁ ነገር ከእናንተ አንጻር ሲለካካ ትልቅ ሊመስል ይችላል። ከትምህርታችሁ ጋር ሲተያይ ትልቅ ሊመስል ይችላል። አዎ፣ አልተዘጋጃችሁም። አዎ፣ ትምህርታችሁ አይመጥንም። አዎ፣ ያላችሁበት ሁኔታና ሀገር አይመጥንም። አዎ፣ ብዙ ሁኔታዎች ከማለዳ ይልቅ እየመሸ የመሰለበት ሁኔታ ነው ያለው። ጊዜው ማታ ነው፣ ቦታው ምድረ በዳ ነው፣ አልተዘጋጀሁም ብላችሁ ልትሉ ትችላላችሁ። እሱ ግን አንዳች ቃል ወደ እናንተ ያመጣው እናንተ ያላችሁን ባንካችሁ ውስጥ ያለውን አካውንት አስቦ አይደለም፣ እሱ ጋር ያለውን የዘላለም ክንድ ተማምነው እንጂ። ይሆናሉ፣ አገሬ ልጆች፣ ይሆናል ነው ምላችሁ። ያላችሁ ይሆናል፣ የነገራችሁ ይሆናል። ማጃና ፋንታ እንደውም መሆን ብቻ አይደለም፣ ይተርፋል። አሜን ይባላል። ለዚች ቤተ ክርስቲያንም እዚህ ላላችሁ ቅዱሳንም ይሄ መልእክት ይመስለኝ። በእናንተ ልብ ውስጥ እየመጣ ላለው ራእይም እናንተ ጋር ላለው ፕሮግራም ይሄ መልእክት ይመስለኛል። እንደዚህና እንደዛ የሚሆን ነገር በተለይ በተለይ እግዚአብሔር አምላክ ለራሳችሁ ሳይሆን ለሀገር እንድትኖሩ ሲፈልግ ከዝግጅታችሁ ውጪ የሆነ መልእክት ነው ያመጣው። ራሳችሁን ለማኖርማ የእናንተ ትምህርት በቂ ነው። ልጆቻችሁን ለማሳደግማ የእናንተ የወር ደሞዝ በቂ ነው። እሱ በዚህ ቦታ ሲናገር እንደዚህ ይላል። ጠዋት ጀምሮ ሲያስተምራቸው ቆየ፣ መሸ። ሲመሽ አዘዛቸው። ሲያዛቸው አልተዘጋጁም። ሲያዛቸው ጊዜው ማታ ነው። ሲያዛቸው ቦታው ምድረ በዳ ነው። አይመስልም፣ አይመስልም። የሚነግራችሁና እናንተ የምታልፉበት መንገድ ሲተያይ አይመስልም። ወደ ሰሜን ነግሯችሁ ወደ ደቡብ ትሄዳላችሁ፣ ወደ ምስራቅ ነግሯችሁ ወደ ምዕራብ ትሄዳላችሁ። የሚነግራችሁ ፕሮጀክትና የእናንተ ፋይናንስ መጠን አይመጣጠንም፣ እድሜያችሁ አይመጣጠንም። ስታስቡት አንዳንዶቻችሁ ገና ጠዋት ነው፣ አንዳንዶቻችሁ የመሸ ይመስላችኋል። በዛም ማለ በዚህ ፀሐይ የሚዞረው ለእናንተ እንጂ ለእሱ ዞሮበት አያውቅምና ተናገረው አንድም ሳይቀር ይሆናል። አንዳንድ አባቶች እዚህ ያላችሁ አሁን ከዚህ በኋላ መጽሐፍ ብጽፉ የሆነ ራእይ ይዛችሁ ብትነሱ የሆነ ፕሮግራም እሰራለሁ ብላችሁ ብትሉ የመሸ መሰላችሁ? ጊዜው ማታ መሰላችሁ? አይደለም። እግዚአብሔር የእስራኤልን ሕዝብ ከግብፅ ሲያወጣው በቀላሉ መንገድ ከመምራት በከባዱ መንገድ ነው ያመጣቸው። ከፊት ለፊታቸው የኤርትራ ባህር አለ። የሚገርም እኮ ነው። እነሱ የኤርትራ ባህር ጋር ካምፕ እንዲያደርጉ እንዲቀመጡ አደረጋቸው። ሶስት ቀን የተቀመጡት እነሱን አስቀምጦ የፈርዖን ሰረገላ አዋራውን እያጨሰ ነው እየሮጠ የመጣው። ሳንዱች ነው የሆኑት። ከፊት ለፊታቸው ያለው ባህር መሞቻቸው አይደለም። ይዘው የወጡት ያቦኩትን ሊጥ ሳይጋግሩ ነው ይዘው የወጡት። ተፈጥሮ ስርዓቷን ክዳ ሊኩዊድ እንደ ሶሊድ የሚቆምበት አንድ ቀን ሲቀረው ጠላት በፍጥነት ወደ እነሱ ቀርቧል። ወዳጆቼ የረገጡት የኤርትራ ባህር መሬት ከዛ በፊት ማንም ረግጦት የማያውቀው መሬት ነው። ማንም እግሩን አሳርፎበት አያውቅም። ውሃው ሲነሳ ለዘመናት ውሃ ከድኖት የነበረ መሬት ነው። ይጥራችሁ እንጂ ይምራችሁ እንጂ የምትሄዱበት መንገድ አይንሰላችሁ እንጂ ዘሮቻችሁ ባረገጡበት ምድር ያሳልፋችኋል። ማንም ሰው እግር ነክቶት የማያውቀውን መንገድ ያስኬዳችኋል። ሊያደርግ ያለውን ያውቃላ። ዝም በሉና የአምላካችሁን ማዳን ተመልከቱ እንዳለ ወደ ኋላ መሸሽ፣ ወደ ፊት መሮጥ፣ ወደ ግራ መሄድ፣ ወደ ቀኝ መሄድ አያድንም። የሚያድነው አንድ ጉዳይ አለ። አምላኬ ሊያደርግ ያለውን ያውቃል። መልእክት አለ ለሀገሬ ለኢትዮጵያ። ኢትዮጵያ ስማ፣ መጽሐፉ ሲናገር እንደዚህ ይላል። በኢዮብ ቤት ላይ በአራቱም አቅጣጫ የቤቱን ማዕዘን ንፋስ መታው ነው የሚለው። ልክ እንደዚህ አሁን ኢትዮጵያን በአራቱም አቅጣጫ ንፋስ ይንጣታል። እግዚአብሔር ግን እንዲህ ተናግሮኛል፣ ስለ ኢትዮጵያ ሊያደርግ ያለውን እግዚአብሔር ያውቃል። አልመሸም በኢትዮጵያ በሀገሬ ላይ፣ አልመሸም በሰሜን ላይ፣ አልመሸም በደቡብ ላይ፣
አልመሸም በመስራቅ ላይ አልመሸ መንግስት አልተዘጋጀም የራሱ ጉዳይ ነው ህዝቡ አልተዘጋጀም የራሱ ጉዳይ ነው መየመሸ መስላ የራሳቸው ጉዳይ ነው አንድ ነገር ግን እናውቃለን አምላካችን ሊያደርግ ያለውን ያውቃል አሻግራለሁ ሲል ሊያደርግ ያለውን ያውቃል አበላለሁ ሲል ሊያደርግ ያለውን ያውቃል የጻፋችኋቸውን ትንቢቶች የሰማችሁትን መልእክት የያዛችሁትን ፕሮግራም እዩትና የጻፋችሁትን መልእክት የጻፋችሁትን ትንቢት እናንተ ጋር ያለው ፕሮግራም ከዝግጅታችሁ ጋር አብሮ አይሄድም ከጊዜያችሁ ጋር አብሮ አይሄድም ከእናንተ ሁኔታ ቦታ እንኳን ጋር አብሮ አይሄድም እንኳን ትውልድ ልትቀይሩ ልብሳችሁ ልትቀይሩ የምትችሉበት ጓዳ ሳይኖራችሁ በቂ ነገር ሳይኖራችሁ አገር ትቀይራለም የሚል መልእክት ሲያመጣ ከኔ ጋር አይሄድም ኮንቴክስቱን አልጠበቀም እስክትሉ ነው የምትደርሱት ግድ የለም ኮንቴክስቱን ያልጠበቀው ለእናንተ እንጂ አምላክ የእናንተ ኮንክሉዥን ለሱ ኢንትሮዳክሽን ነው የሚባሉ እናንተ ኮንክሉዥን ስትሰሩ ለሱ ኢንትሮዳክሽን እሱ ሳይዘረጋ ይቀበላል ሳይገፈትር ይጥላል ሊያደርግ ያለው ምን ያረጋል ስለ ልጆቻችሁ ትንቢት ተሰማችሁ ነገር ግን ሁኔታው ብዙ ነገሩ ከመልእክቱ ጋር የሚጋጭባችሁ ሰዎች ግዴላችሁ እሱ ሊሰራ ሲነሳ ከናንተ ሁኔታ ይነሳ ስሙኝ እዚህ ቤተ ክርስቲያን ውስጥ ገና ያልተገለጡ እንደ ታይሚንግ ቦምብ የተቀበሩ ብዙ መለኮታዊ ፕሮግራሞች አሉ ገና ወደ ኢትዮጵያ ምድር ያልተሰሙ እንድትነሱ እንድትነቃቁ ቀናቀና እንድትሉ ፈልጋለሁ ትን አይነት ዲቫይን ፕሮግራም እንዳለባችሁ ብታቁ ያዕቆብ እንደዚህ አለ እኔ አይንህን አያለሁ በየተስፋ አላደረኩም ነበር እግዚአብሔር ግን ዘርህን ጭምር አሳየኛል ምናሴና ኤፍሬምን ሁሉ አሳየው በእጁ ያለውን በደም የተጨማለቀ ዮሴፍን ልብስ አልፎ ስሙኝ ያዕቆብ እኮ ያዕቆብ በዙሪያው ያሉ አስረጃዎች በእጁ ያለው ማስረጃ አደገኛ በዙሪያው ዮሴፍ እንደሞተ የሚያስረዱት መርዶ ነጋሪ ወንድም ልጆቹ አሉ በእጁ ደግሞ ራሱ የገዛው ጌጠኛ ልብሱ በደም ተጨማልቆ በእጁ ገብቷል አምላኬ በዙሪያ ያሉትንም አስረጃዎች በእጁ ያለውንም ማስረጃ አልፎ ኤፍሬምና ምናሴን እንዳሳየው ልክ እንደዛ አምላካችሁ አላየውም ያላችሁትን ብቻ ሳይሆን የሱን እልፍ ያሳያችኋል አላዛርጋ ታሟል ብሎ ሲሉት ቆየ ባሰበት ብሎ ሲሉት ቆየ አረሞተ ሲሉት ቆየ ተቀበረ ብለው ሲሉት አልመጣ ለስንቱ በየመንገዱ መልስ እየሰጠ ለጠየቀ ሁሉ ያዳነ አላዛር ጋር ግን ወዳጁ ጋር ግን ቆየ በግ እናንተ ጊዜ ውስጥ እናንተ ሰዓት ላይ ሰራምሱ ለምን በሉኛ አላዛር ሞተ ሲሉት አልመጣ ተቀበረ አልመጣ በሶስተኛው ቀን በአራተኛው ቀን መጣ ለምን መሰላችሁ በዚያ ዘመን የፋርሶች አንድ ትምርት ነበር ሰው ሞቶ እስከ 3 ቀን ድረስ ነፍሱ መቃብሩ አከባቢ ዛፍ ላይ ወይም ድንጋይ ላይ ተቀመጣለች የሚል ትምርት ነበር ኢየሱስ አላዛር ላይ የቆየው ትምርት ሊያፈርስ በፈልጎ ነፍስ እሱ እጅ ላይ እንጂ ነፍስ የትም ዛፍ ላይ እንደማትሆን እንዲያቁ ስለፈለገ አላዛር ላይ ጨክኖ አይደለም የቆየው ትምርት ሊያፈርስ በፈልጎ አንዳንዶቻችሁ ላይ ከጊዜያችሁ ውጪ የሚያስከዳችሁ ትምርት ሊያፈርስባችሁ ሲፈልግ ነው በእናንተ ተጠግቦ የከተማውን ትምርት ይንደዋል ወይ ልንገራችሁ እግዚአብሔር በአብርሃምና በሳራ ተጠግቦ ባዮሎጂን እንዳፈረሰው ባዮሎጂን አፈራበለ ባዮሎጂን ሊያፈርስባችሁ ሲፈልግ ይቆይባችኋል Biology is the branch of natural science. It's study about the structural and functional unit of life. Bello mino ru sewochin ka edme wuchi mawled endemichal liyasayacho sifalik. Chemistry liyafarso sifalik Yohannes Ongel liyamatacho. Process fermentation mnamen yemibal gudde. Yenanten zigijit ten saat yala makale neger miyamatabachu. በእናንተ ተጠቅሞ የሚያፈርሰው ብዙ ነገር ስላለው ሊያደርግ ያለውን ያውቃል የኔ ወንድም እንዴ እውል ስማ
ያ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ወንበዴዎች እጅ ገባ። ደበደቡት፣ ወገሩት፣ ቀጠቀጡት። በሞትና በሕይወት መካከል ትተውት ሄዱ። ካህኑ መጣ ትቶት ሄደ። ሌዋዊው መጣ ትቶት ሄደ ይላል መጽሐፉ። ግን ሲናገር በዘር በሃይማኖት የማያውቀው ውለታ አድርጎለት የማያውቀው ደግ ሳምራዊ መጥቶ አነሳው። ስሙ ይልገራችሁ፣ በ2011 ዓመተ ምህረት በጠበቃችሁ ሳይሆን ባልጠበቃችሁት እግዚአብሔር ያነሳችኋል። ትቷችሁ የሄደ ነገር እንኳን ትቷችሁ ሄደ፣ ያለፈው እንኳን አለፈ፣ የቀረው እንኳን ቀረ፣ እግዚአብሔር ያነሳችኋል። አንዱ ስላለፈ እንዳትቆጩ፣ አንዱ ስለሄደ እንዳትናደዱ። ይሄ የሆነኛው ነገር ስለሄደ እንዳትን ሰውየው ተኝቶ መሬት ላይ ተደፍቶ ካህኑ ሲመጣ ሲያየው ሊያነሳይ ነው ብሎ አስቦ ነበር። ካህኑ ትቶት ሄደ። ህግ የሚያቅ ስርዓት የሚያቅ አምልኮተ እግዚአብሔር ያለው ሰውዬ ትቶት ሄደ። በዘሩ አይሁዳዊ የሆነ ሰውዬ ትቶት ሄደ። ይህን ሰው የወደቀውን ሰውዬና ካህኑን የሚያቀራርባቸው ብዙ ጉዳይ አለ። ቀጠለ። ሌዋዊ መታ ትቶት ሄደ። እዛ እንደወደቀ አውሬ የሚበላው ሁሉ ሳይመስለው ይቀራል ብለ ነው። ሳምራዊና ይሁዳዊ እኮ አይጨባበጡም። በጣም ብዙ አቃቂር አላቸው። በጣም ብዙ ሀሳብ አላቸው። መጽሐፍ ሲናገር እነዛኛዎቹ ትተውት ሲሄዱ ሳምራዊው መጥቶ ቅባት የያዘ አይመጣ ሽቶ የያዘ መጣ። ትቶት ሄዷል። ያኛው ከንፈር መጥቶ አልፏል። ያኛው አሁን ግን የሚመጣው ከንፈር መጥቶ የሚያልፍ ሳይሆን ቅባት ይዞ የሚመጣ ነው። ስሙ ይልገራችሁ። ወድቃችኋል፣ ተመታችኋል፣ ቆስላችኋል። እንዴት እንደሚያነሳችሁ እሱ ያውቃል። በማን እንደሚያነሳችሁ እሱ ያውቃል። ብዙ ጊዜ እናንተ የምታስቡት ውለታ ባደረጋችሁለት ሰው እንደምትነሱ ነው። ብዙ ጊዜ እናንተ የምታስቡት በዘራችሁ በማማካኝነት እንደምትነሱ ነው። ዘሮቻችሁ ያላነሷችሁለት፣ ውለታ ያደረጋችሁለት ሰው ያላያችሁለት፣ ባልጠበቃችሁት አምላካችሁ ያነሳችኋል። ሊያደርግ ያለውን ያውቃል። ሰውየው ተኝቶ በወደቀበት ቦታ ተደፍቶ ሞቱን ሲመሽ አውሬ ይበላኛል ብሎ ጠብቆ ሊሆን ይችላል ብዬ አስባለሁ። ግን የሰውየው መነሳትና የእኔ ህይወት አንድ ነው የሚሆንብኝ። አንድ እድል ያመለጣችሁ ሰዎች፣ ሌላ እድል ትቷችሁ የሄደ ሰዎች፣ ከዚህ በኋላ ሞቴ ነው፣ ከዚህ በኋላ ውድቀት ነው፣ ከዚህ በኋላ ተስፋ የለኝም ያላችሁ ሰዎች፣ የሄደው እንኳን ሄደ፣ የቀረው እንኳን ቀረ፣ የተበላሸው እንኳን ተበላሸ፣ እየመጣ ያለው ቅባት ያለው ነው። አሜን ይባላል። እየመጣ ያለው ቅባት የያዘ ነው። እየመጣ ያለው ከውለታ ማይነሳ ነው። እየመጣ ያለው ዕዳ ማይቆጥር ነው። ወድቃችኋል፣ ነገር ተበላሽቷል። አንዴ ሞከራችሁ ከሸፈ፣ ሁለተኛ ሞከራችሁ ከሸፈ፣ ሶስተኛ ሞከራችሁ ከሸፈ፣ ዘመናችሁን ሁሉ ከሽፋችኋል። ከዚህ በኋላ የሚታያችሁ መሽቷል። ከዚህ በኋላ ሞት ነው፣ ከዚህ በኋላ ጥፋት ነው የምትሉ ሰዎች አላችሁ። እንዴት እንደምትነሱ ግራ የገባችሁ ሰዎች፣ የገዛ ዘመዶቻችሁ የጨከኑባችሁ ሰዎች፣ አገልጋይ ፊቱን ያዞረባችሁ ሰዎች፣ አምላኬ በጠበቃችሁ ሳይሆን ባልጠበቃችሁት ያነሳችኋል። ልሳን የሚያወራ ሰው የለም እዚህ። ማራፋንታ ዞጎጆኖቮቲ ዘማትራ ለቫንታ ጋጃ ዞጎጆን ቶጎጆን ቶጎጆን ቶጎጆ ሂላማቲና ጋቲና ነገሬን እንዴት እንደሚያስቀጥለው ሰው ያውቃል። ባይ ዘ ወይ የእግዚአብሔር እኔ የእግዚአብሔር መንፈስ ህልውና በጣም ሲሰማኝ ማውራት ያቅተኛል። በጣም ብዙ ነገር ላውራችሁ ውስጤ አለ፣ ግን ማውራት እስከማልችል ድረስ ውስጤ ብዙ ነገር ነው የሚገላበጠው። ግን ስለ ብዙዎቻችሁ መንፈስ ቅዱስ እንዲህ ይናገረኛል። በመቀጠልና ባለመቀጠል፣ በመኖርና ባለመኖር፣ በመሄድና ባለመሄድ፣ በመቆምና በመውደቅ መካከል እያመነታችሁ ያላችሁ ይሄ ሰውዬ ለሞትም ለህይወትም ቅርብ ነው። የሚረዳው ካገኘ ሊነሳ፣ የሚረዳው ካጣ ሊሞት፣ በሞትና በህይወት መካከል ትተውት ሄዱ ነው የሚለው። ደበደቡት፣ ክፉ ቀን ገጠመው፣ በሞትና በህይወት መካከል ጥለውት ሄዱ። ለሞትም ለህይወትም ቅርብ የሆነ ሰው፣ ክፉ ቀን የገጠማችሁ ሰዎች፣ ለሁለቱም ነገር መካከል ላይ ያላችሁ ሰዎች ስሙኝ። እንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች፣ ማን ያነሳኛል የምትሉ ሰዎች፣ በጣም የምስራች አለኝ። ያማ አምላካችሁ የሚልከው የሚያነሳችሁ ሰው የእናንተ ዘር አይደለም።
አምላካችሁ የሚልከው የሚያነሳችሁ ሰው የናንተ ሃይማኖት ተከታይ አይደለም። አምላካችሁ የሚልከው የሚያነሳችሁ ሰው ውለታ ያላደረጋችሁለት ሰው ዘንድሮ ነገራችሁ ወጠበቃችሁ ሳይሆን ባልጠበቃችሁት በኩል ይነሳል። አይገርማል? ካህኑ ትቶት ሄደ፣ ሌዋዩ ትቶት ሄደ። ሳያቀው የመጣው ሳምራዊ በመልካም ቀን እኮ የማይጨባበጡ ሰዎች ናቸው። አቃቂር ኢየሱስን አግኝታ ያቺ ሴት አንተ ይሁዳ የሆነ ሳለ እኔ ሳምራዊ ሆኜ ሳለ ውሃ ትጠይቀኛለህ? ውሃ ትጠይቀኛለህ እኮ ነው ያለችው። ውሃ እንኳን ለመበዳደር ውሃ እንኳን ለመጠጣጣት የማይፈቃገዱ ሰዎች። ሰውየው ቅባት ይዞ አይመጣም? ቅባት ይዞ ሽቱ ይዞ ስሙኝ፣ ብዙ ነገር አምልጦኛል የምትሉ ሰዎች እንኳን ሄደ እንኳን አመለጣችሁ። ያመለጣችሁ የሄደው ቅባት የሌለው እንኳን ሄደ፣ ሽቱ የሌለው እንኳን ሄደ። ስማ፣ ስለ አንዳንዶቻችሁ የሄደውን ነገር ዞራችሁ ብትጠሩ አፍ ተመለስ የምታፏችሁ ሰዎች፣ የሄደው እንኳን ሄደ። ከፊት ያለው ቅባት ያለው ነው። ከፊት ያለው ቅባት ያለው ነው። ስለ ሄደው ሰው የምትቆጩ፣ ስለ ሄደው እድል የምትቆጩ፣ ስለ ተበላሸው ነገር የምትናደዱ ሰዎች ዞራችሁ የኋላችሁን እያፏጫችሁ አትጥሩ። አነሳሃለሁ ካለ አነሳሃለሁ ነው። እንዴት ነው የሚያነሳ? እሱ ነው የሚያውቀው። አበላሃለሁ ካለ አበላሃለሁ ነው። እንዴት ነው የሚያበላ? እሱ ነው የሚያውቀው። ስማ፣ ቁራ እንኳን አይደለም ለሰው ለልጁ ምግብ አብልቶ አያውቅም። ቁራ ወርልድ ፉድ ፕሮግራም እንዳይመስል ለኤልያስ ምግብ ያመጣለት የኔ ጌታ ሊያደርግ ያለውን በትክክል አውቃለሁ። ሂድና በኮራ ትፋፋ ተሸሸግ ብሎ ሲለው አንተ ሶስት ዓመት ተኩል እንኳን ሶስት ዓመት ተኩል አይደለም መጽሐፍ ሲናገር 40 ቀን በልተው በአፍንጫቸው እስከሚወጣ እኮ ነው የደረሱት። አንድ ወር በልተው በአፍንጫቸው እስከሚወጣ እኮ ነው የደረሱት። ምግብ ስጋ በልተው አላነበባችሁ መጽሐፍ ላይ ሶስት ዓመት ተኩል እንኳን ስጋ ልትበላ ቀርቶ ኤልያስ ካፌ ቃል በቀር ሰማይ እንዳይዘጋ ብሎ ቃል አወጣ ነው አይደለም? ቃል አወጣ ጥርቅምቅም አለ፣ ሰማዩ ተዘጋ። ከዛስ አንዲት ሴት ነበረች ይላል መጽሐፍ፣ እፉኝ ዱቄትና ትንሽ ዘይት የነበራት ያላትን በልታ ከልጇ ጋር ሞቷን የምትጠብቅ እንደዚ አይነት ሁኔታ ውስጥ ያለች። ኤልያስ የመጣባትን ረሃብ ያመጣባት ኤልያስ መጣባት፣ መጣና የሚበላ ነገር ስጭኝ አለ። የመጣባትን ረሃብ ያመጣባት ሰውየው ራሱ ተመልሶ መጣባት። የመጣባትን ረሃብ ያመጣባት ሰውየው መጣባት። ሰማይ መዝጋቱ ሳያንሰው እንደገና የቀረውንም ሊበላ አይመጣም። እኔ እንደዚህ ብዬ የጻፍኩት የመጣብኝን ያመጣብኝ ራሱ መጣብኝ ብዬ። ልክ እንደዚህ ባለ ሁኔታ እኮ ይመጣባቸዋል። አንዳንዴ ሊያደርግ ያለውን ያውቃል። አምጣው ብሎ ሲል እፍኙን ትንሹን። አዎ፣ ምክንያቱም እሱ በሴቪንግ አይደለም ያኖርህ። መንፈሳዊ ነገር የሚበዛው ስትበላው እንጂ ስታጠራቅመው አይደለም። 12 መሶብ የተረፈው በልተውት እንጂ አጠራቅመውት አይደለም። አፍተር ዲነር ነው 12 መሶብ የተረፈው። ሴቪንግ ንግድ ባንክ ነው። ኢቲንግ ኤንድ ሼሪንግ ኢየሱስ ጋር ነው የሚባል። ሊያደርግ ያለውን ያውቃል። እኔ ጌታ ያውቃል አያውቅም? ስለዚህ እንዴት እነሳለሁ እንዴት እቀጥላለሁ እንዳትሉ የአገሬ ልጆች። የዛሬ 7 ዓመት የዛሬ 8 ዓመት ወይ 6 ዓመት አካባቢ ከተማ ከመሬት ውስጥ ሲወጣየው ሲበቅል፣ ከዛ ቸርች አገለግላለሁ ወጥ ያዝኩና ባይኩ ወገኖች አልኩ አሉ ከተማ ከመሬት ውስጥ ሲወጣየው አልኩ። ይህንን የማይሆን ትንቢታቸው ዝም ብለው ውጣ ስል ባልወጣ ባልወጣ ይሉኝ ነበር። ቸርች ቆመው አጋንንት ውጣ ስል ባልወጣ ባልወጣ ይሉኝ ነበር። እንደዚህ ባልወጣ ባልወጣ ወደዚህ ዞሬ ነው ውጣ ብያለሁ ብላል። ከመሬት ውስጥ ይወጣል ከተማ አሳይቶኛል ጌታዬ ብዬ ስል የሚነግራችሁ ከአቅማችሁ በላይ ሆነ። በመድኃኒዓለም ልንገራችሁ ይቺን ምድር ለዘር ሲለው ያቺ ምድር ባዶ ምድር እንዳትመስላችሁ። ከሱ በፊት በሌሎች ሰዎች ቁጥጥር ስር ያለች መሬት፣ ሌሎች ሰዎች ከሱ ቀድመው በቢዝነስ በብዙ ነገር ተደራጅተውባታል። እግዚአብሔር እሰጥሃለሁ ሲል
ሰው የሌለበትን ባዶ ጉዳይ አይደለም ይሰጥ። ካንተ በፊት የተደራጁ ሰዎች ባሉበት ሁኔታ ውስጥ ያመጣና ላንተ ነው ይላል። አሬ ነገት እነሱን ምጋፋበት አቅም የለኝም እሱ ይራሱ። እግዚአብሔር ሊያደርግ ያለውን ስለሚያውቅ ለምሳሌ ቀብቻለሁ ተሰብካለሁ አወጣለሁ እንዲያረጋለሁ ሲል ሰባኪ በሌለበት አገር እንዳይመስል እሳት የላሱ ሰባኪዎች ባሉበት የግሪክ አርማይክ ኤብራይስት ኮንቴክስቱ አውዱ እብዱ ምኑ ሰዎች ባሉበት አገር አስነሳለሁ ይላል። አረ መዳን ያለ ምንን 3 ስብከት እኮ የለም አንተ